ሰላም ሰላም ውድ ተመልካቾቼ እንዴት ቆያችሁኝ ዛሬ በአዲስ ቪዲዮ መጥቻለሁ ቆንጆ ለምሳ ወይም ለራት የሚሆን ነገር ነው የምንሰራው እንዲሁም ለመክሰስ የሚሆን ቆሎ እናዘጋጃለን አሳ ሳልመናለኝ እሱን እቀምመዋለሁኝ የወይራ ዘይት ቆንዶ በርበሬ የተፈጨ ነጭ ሽንኩርት ዱቄቱን እና የመጥበሻ ቅጠል እነኝን አንድ ላይ በማድረግ ኦቨን ውስጥ በማስገባበት እቃ አድርጌ እንደዚህ አዘጋጅቻለሁኝ ሌላው አትክልት ጠቀማለሁኝ ድንች አለኝ ካሮት ስኳር ድንች እና ቀይ ሽንኩርት አከታተፉን እንደዚህ ክብ ክብ እያረኩኝ በተመሳሳይ ነው ሁሉንም ያዘጋጀሁት ይህንን አንድ ላይ እንደዚህ በቅመም አድርጌ እሽት አድርጌ ያዘጋጀዋለሁኝ የተከካ በርበሬ ማለት ያልደቀቀ ነጭ ሽንኩርት ዱቄቱን የመጥበሻ ቅጠል ቆንዶ በርበሬ እና ጨው እነኝን ያረኩት ያረግኩት ዘይት አና በዛም ጥቂት እናደርግበታለን ይህንን አንድ ላይ በደንብ አርጌ እቀላቅለውና እና ወደ መጋገሪያ ወይም የማበስልበት እቃ ላይ ነው ከአሳው ጋር አብሬ ነው ማዘጋጀው እሱን እንደዚህ አርጌ ከጎን አዘጋጀዋለሁ ኦቨኑን አብርቻለሁኝ እንዲሞቅ አድርጌዋለሁኝ ሶስት መቶ ሰባ አምስት ዲግሪ ፋራናይት ያህል ነው የሙቀት መጠኑን ከአስር እስከ አስራ አምስት ደቂቃ ነው የሚፈጀው እንደ ኦቨናችን ይለያያል ከጎን ቤት ውስጥ የተዘፈዘፈ ሽንብራ ነበረኝ ያበሻ እሱን ጨውና የመጥበሻ ቅጠል አድርጌ ነው ያዘጋጀሁት ከጎን ለጎን እሱን ማበሬ ከተዋለው በጣም ልዩ ጣም ያለው የማይሰለች ሲበሉት ቆንጆ ነው የሽንብራው ቆሎ ሞክራችሁ ቅመሱት አሳውም እንደዛው አትክልቱም በጣም ጣፋጭ ነው ይሄንን ይመስላል እንግዲህ የዛሬ ቪዲዮችን ሰርታችሁ ሞክሩት አስተያየት ስጡኝ በጣም አመሰግናለሁ ሰላም ቆዩኝ